ስሜ ታምራት ተሾመ ባላለሁ የኦርቶዶክስ ቤተሰብ ነኝ እና ጌታ ልጅ ሰጥቶኛል የሆነልኝም የእግዚአብሔር ሰው እንዲው በህልሜ መጥቶ መስከረም 26 2011 ላይ እንዲው በህልሜ ሁሌ ልጅ እመኛለሁ በ19 አመቴ ነው ልርኩት አሁን ልጅ ማጸናቸው ወጥቶ የሞተ ስንት ብዙ ነገር ሳይ እግዚአብሔር ለኔ ቢሰጠኝ ስል እንዲህ ያገለገለ ይያለ በቻናል ላይ አሜን እላለሁ ከዛ በህልሜ መጥቶ አይት አይት ያረገኝና ግቤን ሁሉ ይሄዳል ምን እግዚአብሔር ሰው ስለው ዞር ይልና ሆዴን ነክቶኝ ይሄዳል ከዛ በኋላ ያው አረገዝኩኝ መስከረም 20 ለጌታ ለኢየሱስ ክብር አምጡሲ እጃቹ ከፍ አርጉና ያድናል ይታደጋል በልሲ ማለት ከስንት አመት በኋላ ነው ልጅ ይወለድሽው እኔ አሉ 3 ልጆች አሉ በ19 አመቴ ነው እኔ ግን ለህመም ነው በያኪም ቤትም ሮጣው በቃ ከወለድኩኝ ድናለው በማለት ነው ልጅ ይስጠኛልኩ በቃ ልጅ ሳይ በጣም ደስ ይለኛል ልጅ ፈልጋለሁ ከስንት አመት በኋላ 19 አመት ከ19 አመት በኋላ ይወለድኩት ወንድ ነው ሴት ነው ይወለድሽ ወንድ ልጅ ዋው ለጌታሲ ክብር አምጡ ባካል ሲጃችሁን ከፍ አርጉና የኔ ኢየሱስ ይችላል በሏል ድገሙና በሉሲ ሲቀጥል ደሞ መስከረም 26 የነለ ማይቼ መስከረም 29 እዚ ኮንፈረንስ ነበር ማንንም ያቀም ነው አኪም ቤት ይያልኩ ነው መጣው ባለቤቴ ማያቀም እዚሽ ጋር ቁጭ አልና እዚሽ ጋር ያው ጸሎታችንን ጀመር እዛ ጋር ቦታ ተሰጣን አደረን እና ጧት እግዚአብሔር ሰው ሲያገለግል ሌላ ቦታ ከ40 ምንጭ 22 አመት ያልወለደች ነበረች ጓደኛዋ ሌላ ጊዜ በፊት አጸልያ እግዚአብሔር ሰው ውሃውን ነው የነካው ከዛ እሷ በእምነት በ22 አመቷ ነው ያረጋዘች 3 ወር ነበረች ማይክል አርጎ ሲያናግራት ተደስቶ በጣም በቃ እዚ ጉባኤ ያላችሁ 22 አመት 30 እድሜያችሁን ያስቆጠረ ዮር ተመሰክራላችሁ አራስም ቢሆን ይያለ ሲያገለግል አሜን በየገባ እሰጥ ያላችሁ ሰሙ በተለያየ ዓለም ላይ ያላችሁ በፒቴቲቪ ቻናል የምትመለከቱ በዩቲዩብ የምታዩ በሳውዝ አፍሪካ በአሜሪካ በኢሮፕ በሰባቱ ማለት በአረባት ሀገሮች ውስጥ የምትመለከቱ በጣም ጭንቀት ውስጥ ያላችሁ መካንነት ውስጥ ያላችሁ እግዚአብሔር አምላክ መጻፍ እንደሚናገር እንደተናገረ ሳራን አሰባት እንደሚል ሐናን ያሰበ ኤልሳቤጥን ያሰበ እግዚአብሔር ቤታችሁ ለረጅም ዘመን የተሰጋ ነገር ዛሬ ተከፈተ። በኢየሱስ ተከፈተ። በኢየሱስ ተከፈተ። ያስር ላይ በኦፕራሲዮን ወለድኩኝ። እግዚአብሔር ክብሩን ይውሰድ። ከሃ 19 አመት በኋላ ማለት እዚህ ቤት ማለት እጅ ጫነብሽ ሰው የለም። ማንም የለም። ቤተ እምነትሽ ኦርቶዶክስ ነው? ኦርቶዶክስ ነኝ። በቤቴል ቲቪ ስክሪን ለዛሽ ሴትዮ ከሃ አመት በኋላ በሶስት ወር ጽንስ መታይዛ ለመጣሽ ሴት በስልክ አናግሬ ለሁሉ ለህዝቡ ስጸልይ ነው አንቺ? አዎ። ምን አደረግሽ? እኔ እዚው ነው እዚ ቁጭ ብዬ አሜን አልኩን ገባው በቃ በዛው ቀረ። ከ19 አመት በኋላ ነው ልጅ ይዘሽ መጣሽ? አዎ 19 አመት ልጅ አለኝ። ልጄም ያው እዚህ ነው ያለው 19 አመት። የታል? ያው አለ። እሺ እጃችሁን ከፍ አድርጉ። በእናንተም ላይ በዚህ በቤቴል ቲቪ ስክሪን ለሚያዩ ሰዎች በሰው ዘንድ ባበቃ በሰው ዘንድ በተቋረጠ ነገር አይቻልም በተባለ ነገር ሮሜው ጻፊ ሲናገር የእግዚአብሔር ቃል ሲናገር ምን ይላል? ሞት ከሆነው ከሳራ ማህፀን ይስሐቅ ከመጣ የሌለውን እንዳለ አርጎ በሚጠራ በዓለም ዙሪያ ሆናችሁ ለምትመለከቱም ይቺ ሴት የዛሬ አመት ለአንድ እህት በዚህ ስክሪን ቃል ሲወጣ ያንን ቃል አምና ከ19 አመት በኋላ ወንድ ልጅ ታቅፋ ከመጣች 2012 2020 እናንተም ወደዚህ ቤት እግዚአብሔር የተናገራችሁን ቃል መንታ ልጅ ወንድ ልጅ ሴት ልጅ በሰው ዘንድ ባበቃና ባለቀ ነገር ባከተመ ነገር ላይ ዛሬ እተነብያለሁ በጌታዬ በኢየሱስ ክርስቶስ መካንነት ተሰበረ። መካንነት ተሰበረ። መካንነት ተሰበረ። ጭንገፋ ተሰበረ። መርገም ተሰበረ። ጭንገፋ ተሰበረ። እግዚአብሔር ነገራችሁን የዘጋው ነፍሰ ገዳይ በኢየሱስም ገደለው። እጃችሁ ዘርጉና ተሰበረ በሏን። ሁለት
የመጀረሻ የመጀረሻ ተቀመጡልኝ። እግዚአብሔር መልካም ነገር ያደርጋል። እኔ በጣም ተቃዋሚዎች ናቸው በተሰው ሁሉ በቃ ቢቃወሙኝም ግን እኔ እግዚአብሔርን በድብቅ ቴሌቪዥን ባለቤቴ ማያምንም በድብቅ ነው ማየው ማምነው በቃ እና የስምንት ወር ሆኖ ይውጣሉኝ ሆዴ ማለት ነው ሁለት ኩላሊትሽ ያው ውሃ ስለቆጠረ ጉበት ላይም ደም ግፊት አለ ይችል ሰው ትሞች አለሽ ይውጣሉኝ። እሺ አይወጣም እግዚአብሔር ያደረገውን ከሆነ እስከ ገደለኝም አብሮ ይግደለኛልኩኝ በቃ አብሮ ይግደለኛልኩኝ ታይ ግዴለሽም የሰባት ወርም ይወለዳል አለ ዶክተሩ። አይ ችግር የለም የሰጠኝ እሱ ነው እኔ አይደለም ደምን አዋዶ እግዚአብሔር ልጅ ይሰራ አምላክ እንጂ እኔ አይደለም በጀረ ለሚያስቀመኩት ይፈልገ ነገር ይምጣ ወልዳለሁ አልኩኝ። ያው መጨረሻ ታይ ስትባይ ነው ቢያል ሽዋሬን ዶክተሩ ያው ስገባ በቃ አንቻ እንደማይቻልና እኔ እንደማልወልድ ነው የገመቱት። ግን እግዚአብሔር ሁለቱ ኩላሊትሽ አቋጥሮ ስለነበር አቋጥሯል ያው ጉበት አለ ጨጓራ ፌን ሁሉ በቃ አካሌ ውስጤ ባዶ ነው። ስለዚህ ከመሞታት የለሙት ከገደለኝ የሚግደለኝ ጌታ በቃ የፈጠረኝም የሰራኝም እሱ ነው ብዬ ዘይት ተቀብቼ በቃ እንደማልችላውቁ ተጻፈልኝ። ወዲያው በሊፍት አወጡኝ ኦፕራሲዮን ሲያደርጉኝ ራሱ ዶክተሩ በጣም ያሰበ ነው የሚከታተለኝ ማለት ነው። እኔ እሱ እንደማያደርገኝ ኦፕራሲዮን ሌሎች ዶክተሮች ናቸው ፈረንጆች ኦፕራሲዮን ያደርጉኝ በቃ ከዛ በኋላ ወደ 5 ኪሎ ነበርኩኝ። ግን እግዚአብሔር መልካም ነው ጌታ ደረሰልኝ ከ5 ኪሎ ኩላ 5 ኪሎ ኩላሊት ይደርሳል እንግዲህ እዚህ ነርሶች ካሉ ከዛ በኋላ ነው 3 ላይ ደረስኩት በሳምንቱ በዛን ሰዓት ኩላሊት የተነፋፍቶ 5 ላይ ነበርኩ። ይሄው ጌታ መልካም ነው እስካሁን አኑሮኛል። ለጌታ ሲባካች ሹከፋርጉና እግዚአብሔር ኤልሻዳይ ነው ባለው እጃችሁን ከፋሩ በኢየሱስ ስም። በአለም ዙሪያ ያላችሁ የጌታ ቤተሰቦች እመኑ ዛሬ ጌታን የምታቁም የማታቁም በተለያየ ቤተ እምነት በተለያየ ቤተ እምነት ኦርቶዶክስኑ ሙስሊሙኑ የትኛም አይነት ቤተ እምነት ውስጥ ነው ጌታ ኢየሱስ ዛሬም ኤልሻዳይ ነው። አሜን። እሷ ጌታን ባታውቅም ጌታ ለካ ያውቃታል። አሜን። ጌታ ያውቀኝም የኔ ማጸን ተዘግቷል ልጅ የለኝም ባዶ ነኝ ማጸኔ ተቆርጧል የኔ ማጸን ቱቦዬ ተዘግቷል በሰው ዘንድ አይቻልም የምትሉ ሰዎች እህቴን እግዚአብሔር ወንድ ልጅ አሳቅፏት ከ19 አመት በኋላ ይህን ብላቴና ከሰጣት እኔ በላያችሁ ላይ ዛሬ ተነብያለሁ 2012 የብርሃን አመታችሁ ነው። አሜን። ጨለማ ከቤታችሁ ይውጣ። አሜን። ባዶነት ከቤታችሁ ይውጣ። አሜን። ኪሳራ ከቤታችሁ ይውጣ። አሜን። መካንነት ከቤታችሁ ይውጣ። አሜን። ጭንገፋ ከቤታችሁ ይውጣ። አሜን። ፍሬቪስነት ከቤታችሁ ይውጣ። አሜን። በዚህ 2012 መንታ ልጅ ይዛችሁ ነው። አሜን። በኢየሱስ ክርስቶስ ወንድ ልጅ ይዛችሁ ነው። አሜን። ሴት ልጅ ይዛችሁ ነው። እግዚአብሔር እንደተራገረ ሳራን አሰባት እንደሚል 2012 የመታሰብ አመት ይሁንላችሁ። አሜን። አንድ ሰው አሜን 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 አሜን። በኢየሱስም ታቅፋችሁ ኖ አሜን። ይቺ እህቴ በኦርቶዶክስ ቤተ እምነት ሆና ይህን ይዛ ከመጣች በተለያየ አቅጣጫ ሆናችሁ በአፍሪካ በኢሮፕ በአረብ አገር በአሜሪካ በተለያየ በአውስትራሊያ በሰባቱ ማዘኖ ናቸው የምታዩ ሰዎች ወደ ስክሪኑ እጃችሁን ዘርጉ። እጃችሁን ወደ ስክሪኑ ዘርጉ። ወደ እኔ ዘርጉ። ቀኝ እጃችሁን ጭንቅላታችሁ ላይ አስቀምጡ። ልጸልይላችሁ ለአንድ ደቂቃ። በኢየሱስም ከቤታችሁ ላይ መጋረጃ ይነሳ። አሜን። መሸፈኛ ይነሳ። አሜን። በኢየሱስም 2012 20 በናዝሬቱ ኢየሱስም አዲስ ነገር ይብቃል። አሜን። እንግዳ ነገር ይሁን። ይህን ስላረ ጌታ ኢየሱስ ሆይ አመሰግናለሁ። ይህን ብላቴና ደግሞ በምድር ላይ አንድ ወቅት ኢየሱስ እንደ ሰው በጥበብ በሞገስ በእግዚአብሔርና በሰው ፊት ያድግ ነበር እንደሚል የአብስራን ጌታ ሆይ ያንተ ሥራ የሆነውን ይህን ብላቴና በቤት ተክለ እንድታሳድገው እጅ በሱ ላይ እንድትሆን ዘሩ የጠላትን ደጅ እንዲወርስ ተአምር በቤቱ ላይ እንዲሆን በሕይወቱ ላይ እንዲሆን ከዘመኑ ጭንገፋና እርግማን እንዲሰወር በቤት ነቢይ ሆኖ እንዲያገለግል ለሕዝብ በረከት እንዲሆን ለአንተ እጆች አደራ አሳልፌ ሰጠው። አሜን። በኢየሱስ ክርስቶስ ስም አሜን።